አንዳንዶቻችን ትንሽም ትሁን ትልቅ የሆነች አደጋ ደርሶ ብንከተረፍን በኋላ መትረፋችን አስገርሞን ራሳችንን እንደ እድለኛ ቁጥረን እናቅ ይሆናል። አንዳንድ ሰዎች ደግሞ ከሞት አፋፍ ደርሰው የተመለሱ ሰዎችም አሉ። በዚህ ቪዲዮ ላይ የማይቻለውን የቻሉ የማይተረፉን አደጋ የተረፉ 10 ድንቅ ሰዎችን እናያለን። ለዚህ ቻናል አዲስ ከሆናችሁ በየቀኑ የሚለቀቁ ሁነቶችን ምርጥ ፊልሞችንና ሌሎችንም የተለያዩ አሪፍ ቪዲዮዎችን ስለሚለቀቁ እንዳይመልጣችሁ Subscribe እና የደውል ምልክቱን መጫን አትርሱ። አስረኛ ቬስና ቮሎቪች። የ22 ዓመቷ ቬስና ቮሎቪች ከ33000 ፊት ርቀት ላይ ወድቃ ከተረፈች በኋላ በጊኒስ ወርልድ ሪከርድ ላይ ያለ ፓራሹት ከረጅም ርቀት ወድቃ በህይወት መትረፍ በመቻሏ ተመዝግባለች። ቬስና ቮሎቪች ወስተሶና የምትሰራ የነበረ ሲሆን በአንድ ባልታደለ የዩጎስላቪያ ኤርላይንስ በረራ ከኮፐርሄገን ወደ ቤልግራድ በመብረር ሳለ የዩስታሽ ክሮሽያን ሴፓራቲስት ቡድን በካርጎ ላይ ቦምቡን አጥምደው ከፈነዳ በኋላ አውሮፕላኑ በበረዶ አማተራራ ላይ በመከስከስ 28 ተጓዦችንና ጠቅላላ የአውሮፕላኑን ሰራተኞች ከቪስና ውጪ ሊገድል ችሏል። አውሮፕላኑ ከተከሰከሰ በኋላ አንድ ብሮኖ ሃንክ የተባለ የእንጨት ባለሙያ የቪስናን ጩኸት ከጨለማ መውጫ ከተከትሎ ካገኛት በኋላ በአስቸኳይ ወደ ሆስፒታል ወስዷት ስትታከም የቅሉ አጥንት ስብራት፣ ሁለት እግሮቿ ተሰብረውና ሶስቱ ቨርተብሪዎቿም ተሰብረውም ቢሆን እስትንፋሷ አልቆመም ነበር። ይህ ሁሉ ነገር ደርሶባት ከህክምናው በኋላ በድጋሚ ህይወቷን ቀጥላለች። ዘጠነኛ ፍራንስ አላክ። የክሮሽያ ሙዚቃ አስተማሪ የነበሩት ፍራንስ አላክ በተለያዩ አጋጣሚዎች የሞት አፋፍ ላይ ደርሰው ሁሉንም የሞት አጋጣሚዎች በአስገራሚ ሁኔታ አምልጠዋል። ለሳላክ 85 ዓመት መድረስ ቀላል ጉዞ አልነበረም። በ33 ዓመቱ ሳላክ ይጓዝበት የነበረው ባቡር ከሚሄድበት ሀዲድ በመሳት ወደ በረዷማ ወንዝ ገብቶ 17 ሰዎችን ገድሎ ሳላክ ደግሞ በእጅ ስብራት ይህን ለሞት የቀረበው አደጋን አምልጧል። ብዙም ሳይቆይ ከአንድ ዓመት በኋላ በክሮሽያ በረራ ሲያደርግ ንፋሱ ሳላክን ከአውሮፕላኑ ጎትቶ ይጥለዋል። ነገር ግን አሁንም እንደ እድል ሆኖ ከአውሮፕላኑ ሲወድቅ የወደቀው ጭር ላይ ነበር። ከዚህም ቀጥሎ ከ3 ዓመታት በኋላ የተሳፈረበት ኳስ ወደ ወንዝ ዘልቆ በመግባት 4 ሰዎች ህይወታቸውን ሲያጡ ሳላክ ምንም ሳይጎዳ መትረፍ ችሏል። በ41 ዓመቱ ደግሞ የመኪናው የነዳጅ ማጠራቀሚያ ሲፈነዳ ይህንንም ለአደጋው ቀልጠፍ ብሎ በጊዜው ከመኪናው በመውጣት ከፍንዳታው ተርፏል። ከ3 ዓመት በኋላም ተመሳሳይ አደጋ ገጥሞት ተርፏል። ይህ አደጋ ከደረሰ ከ20 ዓመት በኋላ ደግሞ በድጋሚ አንድ የመኪና ፍንዳታና አንድ የባስ አደጋን ሊተርፍ ችሏል። ስለዚህ ሰው እድለኝነት ገርሟችሁ ከሆነ የእድለኝነቱ ጥግ እንደ አውሮፓውያን አቆጣጠር በ2003 ዓመተ ምህረት ሎተሪ አሸንፎ በ73 ዓመቱ ሚሊዮነር ሆኗል። 8ኛ ስቴላ ማሪስ ኮሌጅ። እንደ አውሮፓውያን አቆጣጠር በ1997 ኦክቶበር ላይ የዩራጋ ስቴላ ማሪስ ኮሌጅ የድሮ የክርስቲያኖች ግሌሸር ኦፍ ቲርስ የሚባል የራግቢ ቡድን ለግጥሚያ ወደ ቺሊ በሚበሩበት ሰዓት አውሮፕላኑ ተከስክሶ የ12 ሰዎችን ህይወት በመቅጠፍ የተረፉትን በተራራው ቅዝቃዜና በምግብ እጥረት ተዳክመው እያለ በእንቅርት ላይ ጆሮ ደግፍ እንደሚባለው እነሱን ፍለጋ ይደረግ የነበረው እንቅስቃሴ እንዲቋረጥ መደረጉን በሬዲዮ ሲሰሙ ሂባስ ተስፋቸው ተሟጠጠ። ከዛም ይህን ከባድ ጊዜ መቋቋም ያልቻሉት አንድ በአንድ ይሞቱ ጀመር። መጨረሻ የቀሩትም ራሳቸውን ለማትረፍ የሞቱ ጓደኞቻቸውን በመብላት ጉዟቸውን ቀጠሉ። ከነዚህ መሃል ሁለቱ ቺሊ በመግባት 16 ሰዎች በህይወት እንዳሉና ወደኋላ የቀሩ እንዳሉ መረጃ ሰጥተዋል። ታዲያ አደጋው ከደረሰ በኋላ ቺሊ ለመግባት 72 ቀናቶችን ፈጅቶባቸዋል። ለነሱ መታሰቢያ እንዲሆንም አውሮፕላኑ የተከሰከሰበት የተራራው ጫፍ ለነሱ መታሰቢያነት እንዲውል ተብሎ በቡድናቸው ስም ተሰይሟል። 7ኛ አናቶሊ በጎርስኪ። አናቶሊ በጎርስኪ በፕሩትቪኖ በሚገኝ ተቋም የሃይ ኢነርጂ ፊዚክስ ተመራማሪ ሲሆን አንድ በስርዓት አልሰራ ያለ መሳሪያን እያየ ባለበት ሰዓት ትልቁ የሶቪየት ፓርቲክል አክሰለሬተር ወደ 200 ሺህ ራድ የሚጠጋ ጨረር በቀጥታ በጭንቅላቱ በኩል ያልፋል። ከዛም የበጎርስኪ ፊት ለማስታወስ እስኪያቅት ድረስ ፊቱን በማሳበጥና ቆዳው መላጥ እስኪጀምር ድረስ ጨረሩ የፊቱን ክፍል በማቃጠልና አጥንቱን ዘልቆ የአእምሮውን ክፍል ነክቶታል። በጎርስኪ መትረፉ ተአምር ቢሆንም 500 ራድ ጨረር የሰውን ልጅ ለመግደል በቂ ነበር። ነገር ግን በጎርስኪ ከዚህ አደጋ ተርፎ የማሰብ ችሎታውን ከአደጋው በኋላ እንኳን አለማጣቱና የምርምር ስራውን በተሻለ ስኬት መቀጠሉ ያስገርማል። ቢሆንም ግን በግራው ጆሮ የመስማት አቅሙን አጥቷል። በግራው በኩል ያለው የፊቱ ክፍል ነርቮቹ ስለተጎዱ ደርቀው ቀርተዋል። 6ኛ ሮይ ሱሊቨን። ሮይ ሱሊቨን በቨርጂኒያ ጠባቂ የነበረ ሲሆን በጊኒስ ወርልድ ሪከርድ ላይ 7 ጊዜ በመብረቅ በመመታት መትረፍ ስለቻለ ስሙ ተመዝግቧል።
እናም እያንዳንዱ መብረቅ ሰውነቱ ላይ ትልቅ ጠባሳ ያሳረፈ ሲሆን ሰባት ጊዜ መብረቅ ሲመታው ቀላል የሚባሉ ጉዳቶችና ከባድ የሚባሉ ጉዳቶች አድርሰውበታል። ቀላል የሚባሉት የእግር ጥፍር መሰበር፣ የቅንድብ ቃጠሎ ሲያስከትሉበት፣ አንዳንዱ ደግሞ ከበድ ያሉ የፀጉር ቃጠሎና የትከሻ ጉዳትና የደረት መቃጠልን ቢያመጡበትም ከዚህ ሁሉ መብረቅ ተርፎ እያለ ሮይ ሱሊቫን በ71 ዓመቱ በገዛ እጁ ራሱን አጥፍቶ ተገኝቷል። አምስተኛ፣ ጆ ሲምሰን እና ሳይመን ኤትስ። እነዚህ ጆ ሲምሰን እና ሳይመን ኤትስ የተባሉ ሰዎች በሲዮላ ግራንድ ተራራ ጫፍ ለመውጣት በድፍረት ተልኳቸውን ጀመሩ። ተራራው 20814 ፊት ከፍታ ያለው ሲሆን ተራራው የፔሩቪያን አንዲስ የተራራዎች ክፍል ነው። ተራራውን መውጣታቸው በሲምሰን መጽሐፍ ተቺንግ ደ ቮይድ በሚለው መጽሐፉ መውጣት መውረዱን ያብራራበት መጽሐፍ ከወጣ በኋላ ዝናን አግኝቷል። ሲምሰን 100 ፊት በሚሆን የበረዶ ገደድ በመግባት ተጎድቶ የነበረ ሲሆን እንደምንም እየተንፏቀቀ መውጣት ችሏል። ከገባበት ገደል ለመውጣትም 3 ሙሉ ቀናቶችን ፈጅተውበታል። አራተኛ፣ ትሩመን ደንከን። ትሩመን ደንከን ልገምቱት ከምትችሉት በላይ በጣም አደገኛ አደጋ አጋጥሞት በማይታመን ሁኔታ መትረፍ ችሏል። ይህም የተፈጠረው በባቡር ተሳፍሮ በድንገት እየሄደ ከነበረው ባቡር ወድቆ ሀዲድ ውስጥ በመግባት በሚዘገንን መልኩ ባቡሩ ለሁለት ይለያየዋል። እንደዛም ሆኖ ራሱን ሳይስት ለ45 ደቂቃ በመቆየት ስልኩን ከኪሱ አውጥቶ ራሱ አምቡላንስ መጥራት ችሏል። ከዛም ወደ ሆስፒታል ተወስዶ 23 ቀዶ ጥገናዎችን ካለፈ በኋላ ሁለቱን እግሮቹንና አንዱን ኩላሊቱን አጥቷል። ቢሆንም ግን ተአምራዊ በሆነ ሁኔታ ከሆስፒታል በህይወት መውጣት ችሏል። ሶስተኛ፣ ኤሮን ራልስተን። ኤሮን ራልስተን ብሉ ጆን ካኒየን በተባለ ሸለቋማ ቦታ ጉዞ በማድረግ ላይ ሳለ አንድ ተለቅ ያለ አለት እጁን አጣብቆ ይዘውና ለመንቀሳቀስ ከባድ ይሆንበታል። ምንም እንኳን የወደቀበትን አለት ለማንሳትም ሆነ ለመስበር ሞክሮ ሲያቅተው ከአምስት ቀናት በኋላ ምንም እንዳልጠቀመውና በዛ ላይ የውሃ ጥሙም ሲጨመር በስተመጨረሻም ራልስተን እጁን ለመቁረጥ ድፍረት ያገኛል። ከዛም አጥንቱን በገዛ እጁ በመስበር ሙሉ ለሙሉ እጁን በመቁረጥ ራሱን አጣብቆት ከነበረው አለት ነጻ ያወጣል። ስለ ኤሮን ራልስተን ታሪክ ያሳለፋቸውን ጊዜያት በዶክመንተሪ መልክ ማየት ከፈለጋችሁ 127 ሀወርስ የሚል ዶክመንተሪ በዚሁ ዙሪያ ያጠነጠነ እና ቀረጻውን በትክክል ኤሮን ራልስተን ተጣብቆ የነበረበት ቦታ ላይ የተቀረጸ አስገራሚ ዶክመንተሪ ስላለ እሱን ማየት ትችላላችሁ። ሁለተኛ፣ ሮበርት ኢቫንስ። የ47 ዓመቱ የጎዳና ላይ ኑሮ የሚኖረው ሮበርት ኢቫንስ በአንድ መኪና ተገጭቶ ወደ ሆስፒታል ይወሰዳል። አደጋውን ያደረሰው መኪና ግን ሮበርትን ለማዳን መኪናውን ሳያቆምለት እንዳመለጠ ነው። ከዛም ሮበርት ኢቫንስ ከሆስፒታል ታክሞ ከወጣ በኋላ ወደሚኖርበት ስፍራ በመመለስ ላይ እያለ ሌላ ያልታሰበ ትልቅ አደጋ ያጋጥመዋል። ከአንዱ አደጋ ብዙም ሳያገግም በዛው ቀን በባቡር ይገጫል። በደንብ ለመግለጽ ያክል ጠበብ ካለ የባቡር ድልድይ ላይ በባቡር ተገጭቶ ወደ ወንዝ ይወድቃል። ከዛም ከመጀመሪያው አደጋ ከሰባት ሰዓት በኋላ በድጋሚ ወደ ሆስፒታል ይገባል። በመኪና ከተገጨ ከሰዓታት በኋላ በባቡር ተገጭቶ መትረፍ ተአምር ነው ያስብላል። አንደኛ፣ ማውሮ ፕሮስፔሪ። እንደ አውሮፓውያን አቆጣጠር በ1994 ማውሮ ፕሮስፔሪ በሞሮኮ የአሸዋ ላይ ማራቶን ውድድር ላይ ከፍተኛ የአሸዋ አውሎ ንፋስ መጥቶ ፕሮስፔሪን መንገዱን እንዲስት ያደረገውና በተሳሳተ መንገድ በመሮጥ አልጄሪያ ይገባና ወደ ተተወ መስጊድ ደርሶ ይጠለላል። ከዛም እዛው ለ9 ቀናቶች ሽንቱን በመጠጣትና የሌሊት ወፎችንና እባብ በመብላት ሲቆይ የኖርማዲክ ቤተሰቦች አግኝተውት ወደ አልጄሪያ ሚሊተሪ ካምፕ ወስደውት እርዳታ ተደርጎለታል። እስከ መጨረሻው ድረስ አይታችሁት ከወደዳችሁት ላይክ በማድረግ አዲስ ከሆናችሁ ደግሞ በቀጣይ የሚለቀቁ ቪዲዮዎችን ለማየት ሰብስክራይብ እና የደውል ምልክቷን በመጫን ሁሌ ቪዲዮ አፕሎድ ስናደርግ እንዲደርሳችሁ ማድረግ ትችላላችሁ።